ጥርኝና ሐመር ያን እንደነሱ ያልደላው ከሳርና ከውሃ ሌላ አቅምሶ የማያውቅ የወታደር ፈረስ ጋልቦ መጥቶ ጋልቦ ሲመለስ አይተው አቋቋሙንም ግልቢያውንም መናቃቸውን በሳቅ ለመግለጽ እንደፈለጉ ሁሉ እየተቀባበሉ አሉና በፈንታቸው መጋለብ አብሯቸው ይንቆራጠጡ ጀመር። በተለይ ጥርኝ ደረቱን ብቅ አንገቱን ሰበር ጆሮቹን እንደተደገኑ ጣምራ ቀስቶች ወደፊት ቀሰር አድርጎ አንዳንድ ጊዜ ግራ ቀኝ የፊት እግሮቹን እያፈራረቀ መሬት እየፎገረ አንዳንድ ጊዜም በጌጠኛ ኮትኳቶ ለጓሚውን ፈይሳን እየዞረ ከረዥም ሐምራዊ ቀሚሱ ጋር ሲያረባርብ ሲታይ እጅግ ደስ ያሰኝ ነበር። ፊታውራሪ የጥርኝን ሁኔታ ሲመለከቱ ደስ ብሏቸው እሷቸውም እንደተቀመጡ ቀኝና ግራ ይንቆራጠጡ ጀመር። ጥርኝ ነው ሊበላ አንተ አሉ በመጨረሻ የጥርኝ ሰልፍ ማሳመር ወኔያቸውን ቀሰቀሰውና ፈይሳ ጥርኝን እየሳበ ሲያቀርብ ቀሚሱን አንሳ አሉ። ለምን አለ ባልደራስ ዋጋዬ። ሞክራለሁ። የለም ጌታዬ አደገኛ ነው። ቆታዲያ ለግርሚያው የማይሆን መሆኑን አሁን መሞከር አያስፈልግም። ስሞክረው እኮ ነው የሰነበትኩ። እስከ ማስወጣቱም ችግር ነው። ግድ የለም ቀሚሱን አንሳ አሉ ፊታውራሪ ተነስተው። ባይሆን መጀመሪያ እኔ ልሞክረው አለ ባልደራስ ዋጋዬ። ይሻላል እሱ መጀመሪያ ይሞክረው። አዎ እሱ መጀመሪያ ይሞክረው አሉ ዘመዶቻቸው እየተቀባበሉ። ደግ በል ሞክረው አሉ ፊታውራሪ ቅር እያላቸው። ከዚያ ባልደራስ ዋጋዬ ቀሚሱን አስነስቶ በጌታው ግላስ እንዳይቀመጥ አጥፎ ዛብና ቀዳማ አጣምሮ በቀኙ ዳሃራ በግራው ጨብጦ ገና እርካብ ሲረግጥ ጥርኝ ልጓም ባፉ እንዳልገባ ሁሉ ሽምጥ ግልቢያ ጀመረ። ባልደራስ ዋጋዬ እንዴት እንደወጣ ከመታየቱ በፊት እኮርቻው ላይ ተቀምጦ ታየ። ሽምጥ አይደለም ዋጋዬ፣ ደንገላታ ነው። ደንገላታ ሲሄደው አሉ ፊታውራሪ ድምፃቸውን ከፍ አድርገው እየጮሁ የዳንግላሳን ግልቢያ ለማሳየት እንደ ሙዚቃ መሪ እጃቸውንም አንገታቸውንም ላይና ታች እያወዛወዙ። ነገር ግን የፊታውራሪ መጮም ቢሆን የዋጋዬ ትግል ጥርኝን ዳንግላሳ ሊያስኬደው አልቻለም። ዋጋዬ ልጓም በሁለት እጁ ይዞ በሙሉ ኃይሉ ወደታች ሲስብ ጥርኝ በሁለት የኋላ እግሮቹ ቀጥ ብሎ ይቆማል። የቀኝ ወይም የግራ ዛብ ነጥሎ ሲይዝበት ቀኝ ወይም ግራ ይዞራል። እጁ እንደ መላላት ሲልለት ሽምጥ ግልቢያ ይጀምራል። በመጨረሻ ዋጋዬ የሚያደርገው ሲያጣ ሁለት ጊዜ መላልሶ በልጓም መታውና ከጥርኝ አፍ ደም በብዛት ይወርድ ጀመረ። ፊታውራሪ ደሙን ሲያዩ ልክ የእሳቸው አፍ ተመትቶ እንደ ቆሰለና ደሙ ከእሳቸው አፍ እንደ ጎረፈ ሁሉ በጣም አሟቸው ውረድ ከፈረሴ ፈረሴን አምጣዊ ያላት አሉ እየጮሁ። መውደቅ ካልሆነ ለመውረዱም ጥርኝ ትንሽ ለዘብ ካላለ የሚቻል አልሆነም። ብቻ ከብዙ ትግል በኋላ ሰውየው ዋጋዬ በመሆኑ እንደምንም ወርዶ ጥርኝን እየሳበ ይዞ ሲቀርብ የዋጋዬ ላብ ልክ ከንፋሎት እንደወጣ በፊቱ ይጎርፍ ነበር። ፊታውራሪ ከቆሙበት ቦታ እየሮጡ ወርደው ዛቡን ከዋጋዬ እጅ በቁጣ ነጥቀው የጥርኝን አንገት ቀስ ብለው መታ መታ ሲያደርጉ ጥርኝ የቆሰለ አፉን በትከሻቸው ላይ አስደግፈው እያሸ ይል ጀመር። ወዲያው ርካብ ረግጠው የሽማግሌ ወገባቸውን ጎትተው ኮርቻው ላይ አሸራሽተው እስኪያስቀምጡ ጥርኝ እንደ ጭነት መጋዣ ጆሮዎቹን ጥሎ አካሉን አዝሎ ጠበቃቸውና ተደላድለው ተቀምጠው ዛብ አመዛዝነው ጨብጠው በግራ ቀኝ እግራቸው መኮልኮል ሲጀምሩ ጥርኝ ጭራውን ነስነስ አንገቱን ወደ ታች ሰበር ጆሮቹን ወደፊት ቀሰር አድርጎ ጌጠኛ ዳንችራ መምታት ጀመረ። ፊታውራሪ እጃቸውን ለቀቅ ሲያደርጉ ጥርኝ ትንሽ ፈጠን ያዝ ሲያደርጉ ረገብ እያለ እንዳገው ዘፋኝ ደረቱን ብቅ ጥልቅ እያደረገ ዳንግላሳ ሲሄድ
ለተመልካች ሁሉ ደስ ማሰኘቱ ለተቀመጡበት ለፊታውራሪ መመቸቱ ፊታውራሪ ልባቸው በደስታ ይዋኘ እዛው ባቅራቢያው ሶስት ዙሪያ ከዞሩ በኋላ ለግጥሚያው እሱን ለመቀበጥ ወስነው እንዳይደክምባቸው ቶሎ ወረዱ። ጊዮርጊስ የተለመደ ቡራኬውን ነፍጓቸው ቀበሮ ከቀኝ ወደ ግራ ቆርጧቸው ሆድ ብሷቸው አለኝ የሚሉት ተስፋቸውን የሚያሳርፉበት አጥተው የነበሩት ፊታውራሪ የጥርኝን ፍቅር ሲያዩ ጥርኝ የእሳቸውን ፈቃድ ብቻ ለመፈጸም ለእሳቸው የቆመ መሆኑን ሲረዱ እንደገና የደስታና የተስፋ ስሜት ልባቸውን አሞቀው። እንደ ጊዮርጊስ ወዳጁን የማይከዳው ታማኙ ጥርኝ እንደገና ለልባቸው ተስፋ ሰጠው። ፊታውራሪ ወርደው የቆሰለ አፉን እያዩ አንገቱንም ግንባሩንም እየደባበሱ አይዞህ ጥርኝ አይዞህ ጥርኝ ሲሉ ጥርኝም ግድ የለም እኔ ያለሁልህ አትስጋ እንደሚል ሁሉ አንገቱን ላይ እና ታች ቀና ደፋ እያደረገ ሲል ቆሞም ተቀምጦም ይመለከት የነበረ ሁሉ ተገረመ። ያ ምን ህዝብ ነው ባካችሁ? ወይስ የሽማግሌ አይኔ ነው? አሉ ልጅ ዘለቀ አቋርጠው ወደ ሰሜን ምዕራብ እያመለከቱ። ከፊታውራሪ መሸሻ ሰፈር ሰሜን ምዕራብ፣ ከፊታውራሪ አሰጌ ሰፈር ሰሜን፣ ከቢቸና ወገን ካለው ጋር አስር ቁጥር ስፍር የሌለው ህዝብ ድንገት ታየ። ከርቀቱ የተነሳ የጉንዳን ሰራዊት እንጂ ህዝብ አይመስልም ነበር። ምንም እንኳ በዚያ ርቀት ያ ህዝብ የሚጓዝ ወይም የሰፈረ መሆኑን ለይቶ ለማወቅ ባይቻል ፊታውራሪና ሰራዊታቸው ሲመጡ እዛ ስላልነበረ አዲስ መጪ እንጂ ሰፍሮ ያልቆየ መሆኑ የማይጠረጠር ነበር። ትንሽ ቆይቶ ያ የማይንቀሳቀስ የመሰለ ህዝብ ቀረብ ማለትና አንዳንድ ያልታየም ነገር መታየት ጀመረ። ምን ታምር ነው? በህዝቡ ላይ ከፍና ዝቅ ብሎ የሚታያችሁ ነገር አለ? አሉ ባላምባራስ ምትኩ። የወታደር ሰላምታ እንደሚሰጡ አንድ እጃቸውን ቅንድባቸው ላይ አድርገው እየተመለከቱ። አሞራ! በህዝቡ ራስ ላይ ከፍና ዝቅ ብሎ የሚያንጃብብ ብዙ አሞራ ያለ ይመስላል፣ አለ አንድ ወታደር። ያ አገር ምድር አልብሶ ቀስ እያለ የሚጓዝና በአሞራ የታጀበ ህዝብ እየቀረበ ሲመጣ በላዩ ከፍና ዝቅ ብሎ ያንጃብባል የተባለው ብዙ አሞራ ልዩ ልዩ ቀለም ያለው መሆኑ ተለይቶ ይታይ ጀመር። አሞራ አይደለም፣ ጃንጥላና ድባ ነው። በዚህ በኩል የሚወርድ ታቦት ነው፣ አለ አንድ ወታደር። ታቦት ታቦት፣ አለ ገርሞት ዝም ብሎ የነበረው ሰው ሁሉ እየተቀባበለ። ከዚያ ከፊታውራሪ መሸሻ ጋር ከነበረው ህዝብ አንዳንዱ በህልም ውስጥ ያለ መስሎት እንደነበረ፣ አንዳንዱ ደርሶ የማያውቅ ታምር የሚደርስ መስሎት ይጠብቅ እንደነበረ ታቦት መሆኑ ከተረጋገጠ በኋላ የምን ታቦት ወደ ምን ወንዝ እንደሚወርድ እስ በሱ እየተቸ ይንጫጫ ጀመር። እውነትም ታቦት የሚወርድበት ወንዝ በአቅራቢያው ስላልነበረና አንዳንድ ትናንሽ ምንጮችም ቢኖሩ ያን ያክል ህዝብ የሚያጅበው ታቦት እዚያ ግድም መውረዱን አይቶም ሰምቶም የሚያውቅ ሰው ስላልነበረ ምስጢሩ ጨርሶ አልተፈታም። የታቦቱ ጉዞ የሚወስደውን ጊዜ ከወሰደ በኋላ ታቦቱና አጃቢው በጣም ቀረበ። ድባዎችና ጃንጥላዎች በየቀለማቸው ልብሰ ተክህኖ የለበሱት ካለበሱት ተለይተው ለሽማግሌዎች አይን ሳይቀር መታየት የከበሮ ድምፅ መሰማት ጀመረ። ታቦቱ በፊታውራሪ አሰጌ ሰፈር አቅጣጫ ሲደርስ ሰፈሩን ወደ ቀኝ ትቶ ቀጥታ ወደ ደቡብ የሚሄድ ከመሰለ በኋላ እንደገና መለስ ብሎ ወደ ፊታውራሪ መሸሻ ሰፈር አመራ። ወዲህ መምጣቱ ነው እንዴ? አሉ ልጅ እጅጉ። እኛ አዝማች አካሉ ትንሽ እንደ መሳቅ ብለው ሳቃቸው እንዳይታይባቸው ኩታቸውን ወደ አፍንጫቸው ገፋ አደረጉ። ፊታውራሪ መሸሻ እስከዚያ ድረስ ሁሉ ጉዳያቸውን እንጂ
ስለ ታቦቱ ሰው የሚጠቸውን በሙሉ አይከታተሉም ነበር። ታቦቱን ያጀበው ህዝብ እግዚኦ ማረነ ክርስቶስ፣ በእንተ ማርያም ማረነ ክርስቶስ፣ ሳሊ ለነ ማርያም ምህረተ ወልድኪ አውጸነ እያለ በዜማ ምህረት እየለመነ ይጓዝ ነበረ። ሁለት ታቦት አለ ከወታደሮቹ አንዱ እንደገና። አንዱ የዲማ ጊዮርጊስ ነው አሉ ባላምባራስ ምትኩ ደንግጠው። የዲማ ጊዮርጊስ ስም ሲጠራ ፊት አውራሪም በጣም ደነገጡ። ያን ጊዜ ብቻ ሐሳባቸው በፊታቸው የተዘበበውን ጦርነት ማሰላሰል ለቀቅ አድርጎ ወደ ዲማ ጊዮርጊስ መለስ አለና እንደ መሸበር ብለው አምጣ ጠመንጃዬ ነው አሉ ፊት አውራሪ። ጠመንጃቸውን ተቀብለው በትከሻቸው ሲይዙ መኳንንቱ ሁሉ ጠመንጃውን ከየጋሻ ጃግሬው እየተቀበለ ይዞ እንደ አውሬ አጥማጅ ቀስ ብለው ወደ ፊት አውራሪ ሰፈር የሚያዘግሙትን ሁለት ታቦቶች ይጠብቅ ጀመረ። የዲማ ጊዮርጊስ ገዳም በመሆኑ ድንግላዊ መነኩሴ የተሸከመውት፣ የቢቸና ጊዮርጊስ ደብር በመሆኑ ቄስ ተሸክመውት፣ የዲማ መምህር በዲማ ጊዮርጊስ ግራ፣ የቢቸና አለቃ በቢቸና ጊዮርጊስ ግራ ሆነው የሁለቱን ታቦቶች ልብሰ ተክህኖ የለበሱ ካህናት በየቦታቸው ፊት ተሰልፈው የዲማ ገዳምና የቢቸና ደብር ካህናት ብቻ ሳይሆኑ በአካባቢው ያሉ የገጠሮች ካህናትና ለበዓሉ የተሰበሰበው ቤተ ክርስቲያን ሳሚ ሁሉ በኋላ ተከትሎ ፈረስ ሜዳ ጠቦት ሁሉም አንድ ላይ እግዚኦ እያለ መጥቶ የፊት አውራሪ መሸሻ ፊት ሲደርስ ቆመ። ከዚያ የፊት አውራሪ አሰጌ ሰራዊት በኋላ ተከትሎ መጣ። ወዲያው የዲማ ጊዮርጊስ መምህር አለቃ ጡመ ልሳን ነጠል ብለው ሁለት ሶስት እርምጃ ወደፊት ተራምደው ቆመው ይማረን ወይ ሳለን ይቀበን ወይ ተማጽነን እግዚአብሔር ለበደለ ምህረቱን ለታመመ መድኃኒቱን ይስጥልን እግዚአብሔር። ወንድማችን ፊት አውራሪ መሸሻ ዛሬ ጊዮርጊስ ከሩቅም ከቅርብም በደጁ የሚሰበሰቡትን ምዕመናን በሚቀበልበትና የምዕመናኑን ልመና ይዞ ወደ ፈጣሪ ፊት በሚቀርብበት የዓመት በዓሉ እርሶን በደለኛውን እርሶን እንደ አባቶ እንደ አዳም የፈጣሪን ሥልጣን ለመካፈል ታጥቀው የተነሱትን ጥፋተኛ ተከትሎ ፈረስ ሜዳ ድረስ መምጣቱ ይገርሞ ይሆናል። አዎ እንደ እሶ የክርስቲያንነትን ስም እንጂ ግብር ለማያውቁ ሁሉ፣ እንደ እሶ የቅዱሳንን ባሕሪ ለማያውቁ ሁሉ ቢገርማቸው አያስገርምም። እግዚአብሔር በጣም የሚወደው ከፍጥረቱ ሁሉ አልቆ በአርአያው የፈጠረው አዳም የፈጣሪውን ሥልጣን በመመኘቱ የሞት ፍርድ ተፈርዶበት ሲኦል ቢወርድ እንደ እሱ እንደ በደለኛው ሞቶ የአዳምን ነፍስ ፍለጋ ሲኦል ድረስ ወረደ። እንዲሁም ዛሬ እሶ በፈጣሪ ሥልጣን ገብተው እሱ በረቂቅ ምስጢሩ ሰማያዊት ነፍስን ከምድራዊት ሥጋ አንድ ላይ አዋህዶ የፈጠረውን ፍጡር ለማጥፋት ታጥቀው ስለ ተነሱ በምድር ብቻ ሳይሆን በሰማይ ጭምር ሞተው እንዳይቀሩ ከዘላለማዊ ጥፋት ሊያድኖ የሚወደ ቅዱስ ጊዮርጊስ ፍለጋውን ተከትሎ መጥቶ እነሆ ፊቶ ቆመዋል። ምንም በደሎ ኃያል ቢሆን ይቅር ብለው ይቅርታ የለመኑ እንደሆነ መሐሪ ነውና ይምሮታል ብለው ወደ ነበሩበት ተመለሱ። ከዚያም የቢቸናው አለቃ ንዋይ እንዲሁ ሁለት ሶስት እርምጃ ቀደም ብለው ቆመው ጌታ የፊት አውራሪ መሸሻ፣ ምንም እንኳ ወንድሜ መምህር ጡመ ልሳን ከተናገሩት ሌላ የምጀምረው ባይኖርና በእሳቸው ላይ መናገር ባይገባኝ በቢቸና ጊዮርጊስ ስም ጥቂት ቃላት መናገር ስላለብኝ ከመላ ጎደል እሳቸው ያሉትን ደግመዋለሁ። የእሶንም ሆነ የሌላውን ነፍስ ከሥጋ አዋህዶ የሠራ ፈጣሪ ስለሆነ የሠራውን ማፍረሱም የእሱ ሥልጣን ብቻ መሆኑን ምንም ዛሬ አዳምን ያሳተ ሰይጣን ዓይነ ሕሊናዋን ቢሰውረው ከእሶ የተሻለ የሚያውቅ አለመኖሩን እናውቃለን። የእሶን የራሶን ነፍስ እንኳ የእኔ ናት ብለው ከሥጋው ለመለየት ቢሹ በፈጣሪ ፊት ትልቅ በደለኛ ሆነው ይገኛሉ። ነፍስ ከእግዚአብሔር በቀር የማንም አይደለችም፣ የነፍሶ ባለቤት እግዚአብሔር ብቻ ነው።
ለዚህ ዛሬ ታጥቀው የመጡለት ስራ በፈጣሪ ፊት ከበደል ሁሉ የበለጠ በደል ነው። ብቻ እግዚአብሔር በቸርነቱ ተሳስተው በጥፋት መንገድ የሚሄዱትን አይተዋቸውም ይከተላቸዋል፣ መመለሻ መንገድም ሰርቶላቸዋል። ከጥፋት ወደ ፈጣሪ የመመለሻቸው መንገድ በጣም አጭር በጣም ቅርብ ነው፣ እሱም መጸጸት ነው። ስለዚህ ምንም በደሎ ታላቅ ቢሆን ከተጸጸቱና ምሕረት ከለመኑ ቅዱስ ጊዮርጊስ ከመሐሪው ከእግዚአብሔር እንደሚያስምሩ አይጠረጠርም። አይነ ህሊናው ልቦናው በአመት ተሸፍኖ እምቢ ብለው ወደ ጥፋቱ እስኪሄዱ ድረስ ቅዱስ ጊዮርጊስ እየተከተለ ወደ ፈጣሪው መመለሻውን መንገድ ያመለክቶታል። ጌታችን ኢየሱስ ክርስቶስ በምሳሌ ሲያስተምሩ ብዙ የበግ መንጋ ያለው ሰው ቢኖርና ከመንጋው መካከል አንድ በግ ቢጠፋው ብዙ መንጋውን ትቶ የጠፋውን አንድ በግ ፍለጋ ይሄድ የለምን? እንዳለው ሁሉ ዛሬ ቅዱስ ጊዮርጊስ በብዙ ምዕመናን በብዙ ፈቃዳቸውን ለፈቃዱ ያስገዙ አማኞች በሩን ዘግቶ ቅዳሴውንም አስታግሎ እሱን ከምዕመናን መካከል ተለይተው የጠፉትን አንዱን ፍለጋ በዱር በገደል ተጉዞ እዚህ ድረስ መጣ። በመንበሩ ተቀምጦ ከሩቅ እየመጡ የሚለምኑት ሊቀ ሰማዕታት ጊዮርጊስ እሱን በደለኛውን ተከትሎ እሱ ጠፍተው እንዳይቀሩ ሊለምኑ ይቅርታ ያሰጥቶ ዘንድ እሱ አስቀድሞ ይቅር እንዲሉ እነሆ በፊቱ ቆሞ ይለምኖታል ብለው ወደ ነበሩበት ተመለሱ። ፊታውራሪ መሸሻ የዲማና የቢቸና ጊዮርጊስ ታቦቶች ፊታቸው በሙሉ ግርማ ቆመው ሁለቱ ሊቃውንት በደላቸው ከበደል ሁሉ በላይ መሆኑን በየተራ እየተቀባበሉ ሲገልጹላቸው ያን ዕለት ለመፈጸም ታጥቀው የመጡለት በደል በአዳም እስከ ዘራዝርቱ ሞት ካስፈረደበት በደል የሚመዛዘን መሆኑን ከሊቃውንቱ አፍ ሲሰሙ በደላቸው ክርስቶስን ከመልዕልተ ሰማያት መንበረ ጸባዖት አስወርዶ በፍጥሮች እጅ መከራ እንዲቀበልና እንዲሞት ካደረገው ከታላቁ በደል ማንስ መሆኑን ሲሰሙ ያን ዕለት ይፈጽሙት የፈለጉት አመጽ የክርስቶስ ሞት ብቻ የማይሽረው ሆኖ ሲኦል እንዲወርድ ካደረገው ከአመጾች አመጽ የሚወዳደር መሆኑን ሁለቱ ሊቃውንት በምሁር አንደበት እየተቀባበሉ ሲነግሯቸው ይህን ሁሉ በጊዮርጊስ ፊት ቆመው ሲሰሙ እግዚአብሔር በዕለተ ምጽአት በግርማ መለኮት ወርዶ በኃጥአን ስለሚፈርደው ፍርድ አባ ሞገሴ ሲሰብኳቸው ይኖሩት ያን ዕለት ልክ በሳቸው የተፈጸመ መስሏቸው ይንቀጠቀጡ ነበር። አለቃ ንዋይ ንግግራቸውን ጨርሰው ወደ ነበሩበት እንደተመለሱ ፊታውራሪ መሸሻ ጠመንጃቸውን ጥለው መጀመሪያ የዲማውን ጊዮርጊስ በተሸከሙት መነኩሴ እግር ወድቀው ማረኝ ጌታ፣ ለዋቂ ባሪያህን ድንቆሮ ባሪያህን ማር፣ በዱር በገደል ሳንከራተትኩ ማረኝ እያሉ ሲያማጥኑ ቆይና ከዚያ ተነስተው እንደገና የቢቸናውን ጊዮርጊስ በተሸከሙት ቄስ እግር ወድቀው ያኑ ለዲማ ጊዮርጊስ ያቀረቡትን ልመና እየመላለሱ ሲደግሙ ቆይተው ፊታቸውን ደረቅ መሬትና ደረቅ ሳር ቦጫጭሮት ሲነሱ ፊታውራሪ አሰጌ ጠመንጃቸውን በትከሻቸው ተሸክመው እግራቸው ላይ ሲወድቁ አዩ። ተቀበለው ተቀበለው፣ ጠመንጃውን ተቀበለው አሉና ፊታውራሪ መሸሻ ዝቅ ብለው ፊታውራሪ አሰጌን ከወደቁበት አንስተው ሳሟቸው። ይማሩኝ አባቴ ጌታዬ፣ በድፍረት ሳይሆን ባለ እውቀት በድንቁርና በድዮታለሁና ይማሩኝ፣ ከልቦ ይማር አሉ ፊታውራሪ አሰጌ የፊታውራሪ መሸሻን አንገት ግራ ቀኝ እየሳሙ። አውቀህ ምኑን ሳታውቅ የሆነ ሁሉ ይቅር፣ አንተም ማረኝ ልጄ፣ ጌታዬ ማረኝ አሉ ፊታውራሪ መሸሻ። ከዚያ የዲማና የቢቸና ጊዮርጊስ ታቦቶች አንድ ላይ ፊታውራሪ መሸሻና ፊታውራሪ አሰጌ ጠመንጃቸውን ይዘው በታቦቶቹ ፊት አንድ ላይ ቆመው ሁለቱን ታቦቶቹና ሁለቱን ፊታውራሪዎች ያጀበው ሕዝብ ፈረስ ሜዳን ሞልቶ መምህር ጥቁመ ልሳን ካሳረጉ በኋላ ካህናቱን ሴብሆ በማለት ሕዝቡ በልልታና በጭብጨባ ደስታውን ገልጾ
ፒታውራሪ መሸሻ የድማ ጊዮርጊስን ፒታውራሪ አሰጌ የቢቸና ጊዮርጊስን አጅበው ወደ የሀገራቸው ተመለሱ። በፊታውራሪ መሸሻና በፊታውራሪ አሰጌ መካከል ፈረስ ሜዳ ላይ እንዲሆን ተወስኖ የነበረው ውድድር ሁለቱ ተወዳዳሪዎች በየአሳባቸው ድል አግኝተው የወጡበት ስለሆነ እነሱንም ወገኖቻቸውንም ደስ አሰኘ። ፊታውራሪ አሰጌ አያደርጉ አድርገው በፍረት መሰላል እስከ መጨረሻው የታችኛ ደረጃ ወርደው እንኳን ቢሆን ከፊታውራሪ መሸሻ ጋር መሰላለፉና ክንድ መዘረጋጋቱ እንዲቀርላቸው አጥብቀው ይፈልጉ ስለነበረ ይህ የፈለጉት በመፈጸሙ ድል እንዳደረጉ ቆጠሩት። ፊታውራሪ መሸሻ በዘመናቸው የጀግኖች ጀግና የሚባል ስም የነበራቸው ስመጥር ጀግና ቢሆኑም ይህ ጀግንነት መታሰቢያውን ብቻ ትቶ ከዘመናቸው ጋር አልፎ እሳቸውም ራሳቸው የሚያልፉበት ቀን የቀረበ የሚገነዙበት ገመድ ተርሶ የሚቀበሩበት መቃብር ተምሶ የሚጠብቃቸው ሬሳ ሽማግሌ ስለሆኑ በፊታውራሪ አሰጌ አስተያየት ከእሳቸው ጋር መወዳደር ከሬሳ ጋር መወዳደር ነው። በፊታውራሪ አሰጌ አስተያየት እንዲህ ያለ ሬሳ መግደል የጀግና ጦርና ጎራዴ የሚያጎለድፍ የጀግና ስምና ታሪክ የሚያሳድር ነው። እንዲህ ያለ ሬሳ መግደል አይጎበት አያሰኝም፣ በጀብድ ላይ ጀብድ አይጨምርም። በፊታውራሪ አሰጌ አስተያየት ሬሳ ከመግደል የበለጠ ውርደት ሊኖር አይችልም። ሬሳ ከመግደል የማይሻል ነገር የለም። ሬሳ ከመግደል የሬሳ እግር ስሞ የታቦት አማላጅ ይዞ ምሕረት መለመን እንደሚያስከብር አይጠረጠርም። ስለዚህ ፊታውራሪ አሰጌ ይህን ሁሉ አስበው አመዛዝነው የወሰኑት ውሳኔ ስለተፈጸመላቸው ድሉ የእሳቸው መሆኑን አምነው ደስ አላቸው። ፊታውራሪ መሸሻ በበኩላቸው ምንም እንኳ ውድድሩ ጭራሽ ባላሰቡት ጭራሽ ባልተረጠሩት መንገድ ቢያልቅ ውጤቱ የማይተረጠር ድል እንደሰጣቸው አምነው ደስታቸው ዳር ድንበር አልነበረውም። የዲማና የቢቸና ጊዮርጊስ ታቦቶች ፈረስ ሜዳ ድረስ ወጥተው የእነማይ ሕዝብ በሙሉ እግዚኦ ብሎ ፊታውራሪ አሰጌ እግራቸው ስር ወድቀው ሳር እየነከሱና አፈር እየላሱ ምሕረት ለምነው በሰው ብቻ ሳይሆን እንደ እግዚአብሔር በታቦት አማላጅነት ጎራዴያቸውን ወደ ሰገባው ጦራቸውን ወደ ፎደራው እንዲመልሱና ይቅር ለእግዚአብሔር እንዲሉ እግዚኦ ተብሎ ይህ ሁሉ ሆኖ ይቅር ያሉ መሆናቸውን ሲያስቡ ድሉ የማይጠረጠር የእሳቸው መሆኑን አምነው ደስታቸው ዳር ድንበር አልነበረውም። ፊታውራሪ መሸሻ ለብቻቸው ቁጭ ብለው የእነማይ ሕዝብ በሙሉ ሁለት ታቦት ተሸክሞ እግዚኦ እያለ ፈረስ ሜዳን ያጥለቀለቀው፣ ጊዮርጊስ በአውደ ዓመቱ ቅዳሴ አስታጉሎ አብያተ ክርስቲያኑን ዘግቶ እሳቸውን ለመማለድ በዱር በገደል ሲንከራተቱ ሁለቱ ሊቃውንት እየተቀባበሉ የተናገሩትን ፊታውራሪ አሰጌ ጠመንጃቸውን ተሸክመው እግራቸው ስር ወድቀው የተንከባለሉትን ይህን ያየና የሰማ ሁሉ በየሸንጎውና በየድግስ ቤቱ ስለ ጀግንነታቸው የሚያወራውን ይህ ሁሉ ጥሩ ነገር፣ ይህ ሁሉ እያንዳንዱ ለአንድ ጀግና የሚበቃ ታላቅ ጀግንነት ከእሳቸው አልፎ ተርፎ ለወገናቸው የሚሰጠውን ክብር ይህን ሁሉ ዘመድ ወዳጃቸውን የሚያስደስትና የሚያስከብር ጠላታቸውን የሚያሳፍር ጥሩ ነገር በአይነ ሕሊናቸው ፊት አሰልፈው ሲመለከቱ ደስታ ከተቀመጡበት በክንፉ ይዟቸው ወደ ሰማየ ሰማያት ያረግ ነበር። ከዚያ ፊታውራሪ መሸሻ ፊታውራሪ አሰጌን ፋለማለሁ ብለው ሲወስኑ ዘመድ ወዳጅ ሁሉ የለመናቸውን በመጨረሻው ቀን ምሽታቸውና ልጃቸው እንባቸውን እያጎረፉ ሲሰናበቷቸው ትንሽ ያመነቱትን ያስታውሱና ለብቻቸው እንደመሳቅ ብለው ያን ጊዜ የልመናውን እንዳልሰማ ልቅሶውን እንዳላይ ጆሮዬን ደፍኜ አይኔን ጨፍኜ ወደፊት ባልሄድ የጥሩዬንና የሰብለን እንባ ጎርፍ ተሻግሬ ባልሄድ ይሄ ክብር ይገኝ ኖሯል። ክብር ለደፋርና ለቆራጥ እንጂ ለፈሪና ለመንጭ ሆነ አታውቅም ይሉ ነበር አባቴ።
የለም። ለወደፊቱ ማንንም ከሚለው ነው ያልሁት የሚሻል ለመሆኑ ይህ የማያዳግም ማስረጃ ይሆና ይላል። ይህም ባይሆን ቅሉ ፈረስ ሜዳ የተገኘው ድል በአጋጣሚ የተገኘ ቢሆንም ኖሮ ዞሮ ዞሮ የተገኘው ክብር በሳቸው ጥላ ለሚኖር ሁሉ ለዘመድ ለወዳጅ ሁሉ የሚተርፍ ስለሆነ በፊታውራሪ አስተያየት የሳቸው ወገን ነኝ የሚል ሁሉ እንደ ታላቅ ባለውለታ እንደ ታዳጊ ሊቆጥራቸውና ሊወዳቸው ሊያከብራቸው ፈቃዳቸውን ያለ መስተሐቅር ሊፈጽም የሚገባው መሆኑ አይተረጠርም። የሚናገሩትን የሚያስተሐቅር የሚያዙትን የማይፈጽም ቢኖር እንዲህ ያለው ሰው በሳቸው አስተያየት ዋጋ መክፈል እንደማይችል እንደ ውለታ ቢስ ሊቆጠር የሚገባው ነበር። የፊታውራሪ መሸሻ ቤተሰብ ከምሽታቸውና ከልጃቸው ጀምሮ እስከ አገልጋዮች ድረስ የውጭ ዘመድ ወዳጅ ጭምር ከፊታውራሪ አሰጌ ጋር ሲፋለሙ የህይወታቸው መጨረሻ ነው ብሎ ተስፋ ቆርጦ ሳለ እግዚአብሔር በማይመረመር ምስጢሩ ስላተረፋቸው ሁሉም ደስ ብሎት ሁሉም ከሞት አፋፍ እንደተመለሰ በሽተኛ ወይም ጠፍቶ እንደተገኘ ሕፃን አይቷቸው እንኳን የሚፈልጉትን ተናግረው ደስ የሚያሰኛቸውን ነገር እየገመተና አንዳንድ ጊዜም እምቢ ሲሉ እንደ ሕፃን እያባበለ ይፈጽምላቸው ይሽቀዳደም ነበር። በተለይ ስብለ ወንጌል አባቷ ሕይወታቸውን ሊያሳልፎ የነበረ በእሷ ምክንያት መሆኑን እያሰበች ከዚያ ጊዜ ጀምሮ እንኳን ከሚናገሩት ለማወቅ ችሎታ ቢኖራት ከሚያስቡትና ከሚመኙትም አንድ ነጥብ ሳታጎል ለመፈጸም ታጥቃ ተነሳች። ሌላው ቀርቶ ዘወትር ከጉዱ ካሳ ጋር መገኘቷን እንደማይወዱና በጸብ እንዲያስተምራት ከፈለጉባቸው ምክንያቶች አንዱ ከጉዱ ካሳ ጋር የምትገናኝበትን ጊዜ ለመቀነስ መሆኑን በመረዳት ፍቅሯ ባይቀነስም የተቻላትን ያክል ከሱ ትሸሽ ጀመር። ትምህርቷንም ወዲያው ጀመረች። እንዲያው በጠቅላላው እስከ ብዙ ጊዜ ድረስ ፊታውራሪ የቤተሰቡ አምላክ የዘመድ ሁሉ ቅምጥል ሆነው ቆዩ ማለት ይቻላል። አንዳንድ ጊዜ ከሰጡት ትዕዛዝ አሽከሮች ተሳስተው አንድ ትንሽ ነገር የጎደለ እንደሆነ ፊታውራሪ የቤታቸው የተሰበሰበው ሁሉ ውለታ ቢስ በመሆኑ መደዳውን መውቀስና እሳቸው ለወገናቸው ክብር ያደረጉትን መስዋዕትነት እየደጋገሙ መቁጠር ይጀምራሉ። አመት ሁለት አመት አልሆነውም እኮ ትናንትና እኮ ነው ለእናንተ ብዬ ለወገኔ ብዬ አንገቴ ለጥለት ደረቴን ልሰጥ የጦር ሜዳ ሄጄ የተሰለፉት። ሕይወቱን ለወገኑ የሚያሳልፍ ከክርስቶስ በቀር ማን ነው? ሁሉም እዚህ ተሰብስቦ ሲያለቅስ እኔ መሸሻ ነኝ፣ እንደ ክርስቶስ ሕይወቴን ለወገኔ መስዋዕት አድርጌ ያቀረብኩ። ታዲያ ያደረግኩት ሁሉ የሚመለስልኝ ዋጋዬ ነው? ግድ የለም፣ እዚያ ላይ አገኘዋለሁ ሲሉ ፊታውራሪ ዋጋቸውን የሚያገኙበትን ወደ ላይ በእጃቸው እያመለከቱ ምሽታቸውም ዘመዶቻቸውም ራሳቸውን መውቀስና ፊታውራሪን ማባበል ይጀምራሉ። ፊታውራሪም ትንሽ ተለማምነው ይቅር ይላሉ። ውሃ በቀጠነ ሲበሳጩና ቤተሰቡ ሲጨነቅ ያይና አባ ማሞ እያለ ይስቅባቸዋል። ወይም የሚናገሩትም ሆነ የሚያደርጉት ከመንገድ የወጣ ሲሆን ይቃወማቸዋል። ብቻ ደግነቱ ፊታውራሪ ባህሪውን ስለሚያውቁ እሱ ቢቃወማቸውም አንዳንድ ጊዜ ቢሰድባቸውም እንኳ ይስቃሉ እንጂ አይቀየሙም። አንድ ቀን ዘመድ ተሰብስቦ ጠጅ እየተጠጣ እንደ መሰንበቻው የዳር ጊዮርጊስ ፈረስ ሜዳ የሆነው ታምር ሲወራ ወይፈንና ባላገር ከባድ ዛዝላ ካልጫኑት ልክ አይገባ አሉ ፊታውራሪ። እንዴት አሉ ባላምባራስ መጥኩ። ከጎንቻ ጉልቴ የመጡትን ባላገሮች አታይ? አንድ የበግ ግልገል እንኳ ሳይዙ ባዶ እጃቸውን እንኳን ደስ ያለ ሊሉኝ መጡ። ምክንያቱ ሸክማቸውን ስላቀለልሁላቸው ነው። እኔ ገዢ፣ እነሱ ተገዢ መሆናቸውን እንዲያውቁ ባደርጋቸው፣ ሸክማቸውን ትንሽ ከበድ ባደርግባቸው እንዲህ ባልተጫወቱብኝ ነበር። እግዚአብሔር ስላወጣልና ይመጣል አሉኝ። እነሱን አመዳን ፊት ማየት ለእኔ ክብር እንደሚሰጠኝ ሁሉ እንደለም እኔ መሸሻ መግዛት ማወቄን አሳያቸዋለሁ አሉ ፊታውራሪ በጣም ተቆጥተው። እኔ ቀድሞ ስለተቆጣኋቸው ጥፋታቸው ተሰምቷቸው አገሩ አዋጥቶ አንድ ሰንጋ ገዝቶ እንዲልክ ከመካከላቸው አንድ ሰው ሰደዋል።
ባላገር ማጥፋቱ ጌታ ምሕረት መስጠቱ የተለመደ ነውና ይማሯቸው አሉ ቄስ ሞገሴ። እንዲህ መጥተው የኔን የሞኙን እንጀራ በልተው ይሄዳሉ እንጂ ለምን ገንዘባቸውን ያወጣሉ? አሉ ታውራሪ ባሽሙር። አይደለም፣ እኒህ ባላገሮች በእርሶ ጉልት ስለሰፈሩ ገመት አይከፍሉሎታ። ከዚህም በላይ ስራቸውን ፈተው የአንድ ቀን መንገድ ተጉዘው እሶን እንኳን ደስ ያለው ለማለት እዚህ ድረስ መጡ። አሁን ይህ ሁሉ አልበቃ ብሎ ነው እርሶን ደስ ስላለው ሰንጋ የሚከፍሉ? እግዚአብሔር ይህን ግፍ ሲያይ ማዕት አያወርድም አለ ጉዱ ካሳ። አንተን የጠየቀ የለም ዝም በል አሉ ፊታውራሪ። ድሮስ ማን ጠይቆኝ ተናግሬ አውቃለሁ? እንዲሁ ጣልቃ ገብቼ እናገራለሁ እንጂ እናንተ እስክትጠይቁኝ ከቆየውማ ታፍኜ መሞቴ ነው አለ ጉዱ ካሳ እየሳቀ። ወየው ጉድ፣ ምን አፍኖ ይገላል አሉ ፊታውራሪ። እሳቸውም በበኩላቸው ትንሽ እንደ መሳቅ ብለው፣ ከአንድ ወገን እናንተ እንደ እብድ እንደ ጉድ ቆጥራችሁኝ የማትጠይቁኝ ስትሆኑ፣ ከሌላ ወገን እኔ ሳልጠየቅ አልናገር ብዬ ዝም ስል ተዘግቼ ኖርኩ ማለት አይደለም? እሺ ደህና ነው። አሁን አንተም ተናግረሃል እኛም ሰምተናል፣ እንግዲህ ዝም በል አሉ ፊታውራሪ። ለጠየቅኮ መልስ ይስጡኝና ዝም እላለሁ። ለምኑ? እርሶን ደስ ስላሉ ባላገሮች ሰንጋ የሚከፍሉበትን ምክንያት። ኦ አክ ዝም በል አንተ፣ ይልቅ ሌላ የሚጥም ጨዋታ እንጫወትበት። ጎንጫ ስለ ፈረስ ሜዳ ውድድር የሚዘፈነውንና የሚገጠመውን ግጥም ሰምታችኋል አሉ ባላምበራት ምጥኳ አቋርጠው። የለም አልሰማንም። ምን ተባለ ባክ አሉ ፊታውራሪ ከመከዳቸው ቀና ብለው ተቀምጠው። ፊታውራሪ ከማናቸውም ጨዋታ የፈረስ ሜዳ ጨዋታ ይጥማቸው ነበር። የጎንቻ ባላገሮች ያሉትን ሁሉ በቃሌ ማስታወስ አልችልም፣ ብቻ ዘፈኑ ግጥሙ እንዲህ አይደለም አሉ። በመጀመሪያ የፊታውራሪ አሰጌን ስም እየጠሩ የሚያዋረድ ግጥም የገጠሙት ሁለት ወይም ሶስት ሰዎች ሲታሰሩ ጊዜ፣ ከዚያ በኋላ ህዝቡ ስም ሳይጠራ በምሳሌ ግጥም ይገጥም ጀመር አሉ አሉ ባላምበራስ። በሞት ያፈርሶ ምን ይባላል አሉ ባክ አሉ ፊታውራሪ በጎንቻ ስለሳቸው ጀግንነት የሚባለውን ለመስማት ናፍቀው። እኔ ስንቱን አስታውሰዋለሁ ጌታዬ፣ ከባላገሮቹ አንዱ ቢጠራ ሊነግረን ይችላል። የጎንቻን ባላገሮች ጥራ አንተ አሉ ፊታውራሪ በጎንቻ የሚባለውን እስኪሰሙ በጣም ቸኩለው።